እንዴት አልካ ይዋለ ሰላም ዋልክ እግዚአብሔር ይመስገን ደና ነው አልክ ይዋዩ አለ እዚህ ድረስ የመጣሁትኝ ተረፈ ምርትን በዩሪያ በማከም የተሻለ ተመክሮ ከዚህ ቀደም ስላለ ይህን ተመክሮ ደግሞ ለአርሶ አደሮች እንድታስተላልፍ ስለፈለግኩ ነው። ስለዚህ ይህን ለማዘጋጀት ደግሞ በቂም የሆኑ መሳሪያዎችን አዘጋጅተሃል? አዎ ጋሽማ፣ እስቲ በቀጠርከኝ መሰረት እቃዎችንም አዘጋጅቼ በሙሉ እየጠበቅኩ ነው የነበረ እና እቃዎችንም ይሄው ዩሪያ 400 ግራም፣ ገለባ ይሄው፣ ውሃ ይሄው በጀሪካ፣ ሳፋ መበጥበጫ ይሄው፣ መረብረቢያ ደግሞ ጃርደን ይሄው፣ የገለባው አውጥቼ መረበርበት ይሄው ሸራ፣ ኋላ ከረበረኩ በኋላ ጠቅልዬ የምከትበት ፕላስቲክ ይሄው። ተረፈ ምርትን በዩሪያ ለማከም የሚያገለግሉት እቃዎችን አሳይተኛል። ከዚህ ቀደም ሰርተ እንደምጠቀማቃለሁ። ስለዚህ አስታሩ ልታሳይ ትችላለህ? አዎ ሰርቼ አሳይሃለሁ። በደንብ አርጄ ነው ሰርቼ ማሳይ። ለምን ሲባል ሌሎችም አርሶ አደሮች እንደኔ ሰርተው እንዲጠቀሙበት ነው ማሳይህ። ቀድም እንደነገርኩ እንግዲህ ይኸው ውሃ በሊትር እየለካሁ ነው። ያው ጆኩ አንድ ሊትር መሆኑን አንተም ታውቃለህ። አንድ ሁለት ሶስት አራት አምስት ስድስት ሊትር ውሃ ይኸው ጨምሬ ያለሁኝ። ይሄ 400 ግራም ዩሪያ ነው። አሁን ጨምሬ ላወር ነው። አሁን ዩሪያውን ጨምሬ ያለው እያዋሃድኩ ነው። ይኸው አሁን አየዋለ ዩሪያውና ውሃውን በደንብ አገናኝተዋል። ከዚህ ቀጥሎ እስኪ የሚሰሩትን ነገሮች ያሳየ። አዎ ያገናኘሁትን ዩሪያ አሁን ወደ ጃርደን ገለብጣለሁኝ። አየዋለሁ አሁን የተገናኘውን ዩሪያና ውሃ በአንድ በጀርድ ይገልብጠሃል። ነገር ግን ጀርድ የሌላቸው አርሶ አደሮች ቢኖሩ በምን መንገድ ነው የሚጠቀሙት? የሌላቸውማ እኔ ስላለኝ ነው እንጂ የሌላቸው እንደዚህ አድርገው በገለባው ላይ እንደዚህ ማርከከፍ ይችላሉ በእጃቸው በጆኩ። አየዋለሁ ገባኝ። የተቀላቀለውን ውሃስ እንዴት ነው ገለባው ጋር የምንጨምረው? ልታሳይ ትችላለህ? አዎ አሳይሃለሁ። ይሄው ይሄን ሸራያን ዘረጋለሁኝ ገለቢያን አፈር እንዳይነካውን ባነጠፍኩት ሸራ ላይ ገለቢያን ዘረግፋለሁኝ። አሁን ይህን የተዘረገፈውን ገለባ የተቀላቀለውን ዩሪያና ውሃ አርከፈክፋለሁ ማለት ነው። ውሃውን እንደዚህ ከረበረብን በኋላ ተንግዲህ ገለባችንን ማሸት ነው። ለምን ሲባል ውሃውና ዩሪያው ገለባው እንዲዋሃድ ነው። አይደረግም፣ ምክንያቱም ዩሪያው እንዳይተን ማለት ነው። በዳመና ባለበት ጥላ ባለበት ቦታ ላይ መሰራት አለበት።
እንደዚህ ያረግን ማሸት ነው። አሁን ይሄንን እንግዲህ አገናኝቼ ጨረስኩኝ። ይሄንን እንግዲህ ከጨረስኩ በፕላስቲክ መከተው እንካት ይዘልኛል። እንግዲህ ይሄንን በደንብ አየር እንዳይገባ አርገን እየጠሰቅንም እንከተው። ይዋዩዋል ይሄንን ማጠቅጠቀ ጨሳል። ይሄን ከጠቅጠቀ ከጨረስኩ በኋላ ፕላስቲክ ከከተትኩ በኋላ ምንድን ነው የምታደርገው? እስኪ ያሳይ። ይሄን ከጠቀጠቅኩ በኋላ እንግዲህ አየር እንዳይገባ አርጄ ነው ማሰር። እንግዲህ ላሳይ። ይኸውልህ እንዲህ አድርገን አየሩን እንደዚህ እያረቅን እየጠሰቅ አስወጣት ነው። እርዳ ይጠስቅ ይኸውልህ እንግዲህ ይሄን አየሩ ከወጣ ካለቀ ማሰር ነው። ይሄንን እንግዲህ እንደዚህ አድርጉ። እንዲህ አድርጌ ካሰርኩ በኋላ እንግዲህ የጥላ ቦታ ላይ ደረቅ ቦታ ላይ ነው የማኖረው። ምክንያቱም እርጥበት አለው ቦታ ላይ አይቀመጥም እና ከበድ ያለ ነገር ደግሞ በላዩ ላይ ጭርበታለሁ አየር እንዳይገባው። ያው አየዋለ ያው ዩሪያውን በደንብ ሰርተዋል። እንዲያገ መስራትስ ጥቅሙ ምንድነው? የምትጠቀመውስ ከስንት ቀን በኋላ ነው? ተረፈ ሰብልን በዩሪያ አክሞ መጠቀምን ጥቅሙ አንደኛ የወተት ላሞችን ሲመገቡት ወተት ይጨምራሉ። ሁለተኛ የስጋ ከብቶች በማደልብበት ሰዓት ወይም በማደልብበት ሰዓት ሰውነታቸው እየጨመረ ይሄዳል ንጥረ ነገር ስላለው። ግን ደረቁን ገለባ ከበሉት ያው ሰውነታቸው አይጨምርም፣ ያው ለጊዜው ሆዳቸው ይሞላል እንጂ እና በዚህ ምክንያት ይህንን ይጠቅማል። ደግሞ ከስንት ቀን በኋላ ነው የምንጠቀመው እስከ መቼ ነው የሚለው፣ ከ21 ቀን በኋላ ነው መጠቀም የምንችል ይሄንን የምንፈተው። ነገር ግን 21 ቀን ከጀመርን በኋላ እስከ ፈለገን ቀን ድረስ የተወሰነ ቀን ማብላት እንችላለን። ይኸው አየዋለ ቅድም እንደጠቀስክልኝ እነዚህን ምን መመገብ ያለብን ያልክ ለወተት ላሞችና ለሚደልቡ ከብቶች ነው። ስለዚህ የማይመገቡ ከብቶች ሳሉ እስኪ ግለጽልኝ። አሁን ይህንን በዩሪያ የታከመ ተረፈ ምርት ገለባን የምንመግባቸው ማንመግባቸው አንደኛ ለጋማ ከብቶች አንመግባቸው። ነገር ግን ለሚደልቡ በሬዎች፣ ለሚታለቡ ላሞች፣ ከስድስት ወር በላይ ለሆኑ ጥጆች፣ እንዲሁም ደግሞ የማይመገቡ 7 ወር የሞላት ከበድ ላም አትመገበውም እና ድርቅ የጎዳቸው ሰውነታቸው የከሳ ከብቶች ደግሞ ይህን መመገብ የለባቸውም። ምክንያቱም ይጎዳቸዋል። ሰውነታቸው እንደ መለምለም ያለ መሆን አለበት። የዋየዋለ ተረፈ ምርትን በዩሪያ በማከም ላይ ባለህን ምርጥ ተሞክሮ ሰርተህልን ለአርሶ አደሮች እንድታስተላልፍ ላደረክልን በጣም በወረዳውና በእኔ ስም በጣም እናመሰግናለን። ዛሬ እንግዲህ እንዳያችሁት በግራራም ቀበሌ በሞዴል አርሶ አደር ዋለ ወርቅ ነህ ተረፈ ምርት በዩሪያ በማከም ያለውን ሁኔታ መጀመሪያ 10 ኪሎ ግራም ዩሪያ ተጠቅመ 10 ኪሎ ግራም ገለባ 400 ግራም ዩሪያ 6 ሊትር ውሃ ተጠቅመዋል። በመጀመሪያ 400 ግራሙንና ዩሪያ 400 ግራም ዩሪያና 6 ሊትሩን ውሃ ካገናኙ በኋላ በ10 ኪሎ ግራም ገለባ በማገናኘት በደንብ አዋህዶ በማገናኘት ከዛም በኋላ ያገናኙትን አየር በማያስገባ ፕላስቲክ ጠቅጥቀው አስቀምጠዋል። ከጠቀጠቁ በኋላ በደንብ አስረው ለ21 ቀን መቀመጥ እንዳለበት ገልጸዋል። ከዛም በኋላ በ21 ቀንኛው ካወጣ ነው በኋላ የምንመግባቸው ከብቶች ለወተት ላሞች፣ ለማድለብ፣ ለጥጆች ከ6 ወር በላይ ላሉ ጥጆች፣ ከ7 ወር በታች ላሉ ከበድ ላሞች እንደሚመግቡ ገልጸዋል። ለማይመገቡ ደግሞ የሚባሉት የጋማ ከብቶች በአጠቃላይ ከ6 ወር በታች ላሉ ጥጆች እንዲሁም
ድርቅና ረሃብ ለጎዳቸው ከብቶች ከሰባት ወር በላይ ላሉ ላሞች መመገብ እንደሌለባቸው ገልጸዋል። ከዚህም በመቀጠል የእሳቸውን ተሞክሮ በመያዝ ለሁሉም አርሶ አደር ይህንን ሰርቶ እንዲጠቀም እገልጻለሁ።